በተጠናቀቀው የኢህአዴግ የስራ አስፈጻሚ ስብሰባ በአባይ ፀሐይ የተመራው ህወሓት ከኦህዴድ ባለሥልጣናት ጋር ጸብ ቀረሽ ክርክር ማድረጉ፣ የኦሮሚያ ዩኒቨርሲቲ መምህራን በወታደሩ ላይ የሰላ ትችት ሲያሰሙ መዋላቸው፣ ከ150 ያላነሱ በአብዛኛው የኮሎኔልነት ማዕረግ ያላቸው የጉምሩክ ሰራተኞች ከስራ መቀነሳቸው፣ እንዲሁም የድል ሚድድ ደጋፊ ናቸው የተባሉ የኢትዮ ሶማሌ ተወላጆች ቤተሰቦች መታሰራቸውን የተመለከቱ መረጃዎችን በዛሬው የኢሳት ዘገባ ይዘን ቀርበናል። ሰላም ጤና ይስጥልኝ ውድ ተመልካቾቻችንና አድማጮቻችን፣ ዜናውን ይዤ የቀረብኩት ፋሲል የኔአለም ነኝ። ተነሽ። ቆይ አሁኑኑ ነው ክፍያ ማድረግ የምፈልገው። በተጠናቀቀው የኢህአዴግ የስራ አስፈጻሚ ስብሰባ በአባይ ፀሐይ የተመራው ህወሓት ከኦህዴድ ባለሥልጣናት ጋር ጸብ ቀረሽ ክርክር ማድረጉ ታወቀም። የኢሳት ምንጮች እንደገለጹት ለሳምንት በተደረገው የስራ አስፈጻሚ ስብሰባ ህወሓት በአቶ አባይ ፀሐይ የዋና ተከራካሪነት ተወክሏል። ከአቶ አባይ ጀርባ አቶ ስብሐት ነጋና አቶ በረከት ስምኦን ተሰልፈው በኦህዴድ ላይ ከፍተኛ ዘመቻም አድርገዋል። ኦህዴድ በአቶ ለማ መገርሳ ዋና ተከራካሪነት ሲቀርብ፣ ዶክተር አብይ አህመድም ከአቶ ለማ ጀርባ ሆነው ክርክራቸውን አድርገዋል። ህወሓት ኦህዴድን በጎራ መደባለቅና በህዝበኝነት እንዲሁም የኢህአዴግን መስመር በመሳት ሲገመግም፣ ኦህዴድ በበኩሉ የኢትዮጵያን ህዝብ ጥያቄ እስካሁን በተሄደበት መስመር መመለስ እንደማይቻል ተከራክሯል። የርዕዮተ ዓለም ክርክር በተካሄደበት ስብሰባ ላይ ኦህዴድና ህወሓት የተለያዩ አመለካከቶችን ማራመዳቸው ለነባሩ አመራሮች የሚዋጥላቸው እንዳልነበረ ምንጮች ገልጸዋል። የጠቅላይ ሚኒስትር ሹመት ሀሳብ በተነሳበት ወቅትም ህወሓት እንዴት የተዛነፈና ከመስመር የወጣ ሀሳብ ለያዙ ቡድኖች የሀገሪቱን አመራር መስጠት በድርጅቱም በሀገሪቱም ላይ መቅሰፍት እንዲመጣ መጋበዝ ነው ሲል፣ ኦህዴድ በበኩሉ ለህዝብ ጥያቄ ቅድሚያ በመስጠት ድርጅቱንም አገሪቱንም ከችግር የሚያወጣት መሪ ሊመረጥ ይገባል የሚል አቋም አንጸባርቋል። ለጠቅላይ ሚኒስትር እጩ ሆነው ስለቀረቡት ሰዎች ግምገማ በሚካሄድበት ወቅት በዶክተር አብይ ላይ ዋና ተቺ ሆነው የቀረቡት አቶ አባይ ፀሐዬ፣ አቶ ስብሐት ነጋና አቶ በረከት ስምኦን ናቸው። የዶክተር አብይ ዋና ደጋፊ ሆነው የተከራከሩት ደግሞ አቶ ለማ ናቸው። በአቶ ለማና በአቶ አባይ ፀሐዬ መካከል የተካሄደው ክርክር አቶ አባይ የሃይላንድ ውሃቸውን እስከ መወርወር አስደርሷቸው እንደነበር የገለጹት ምንጮች፣ ክርክሩ መቋጫ እንደማይኖረው ሲታይ ህወሓት ኦህዴድ ያቀረበውን እጩ እንደሚቀበል፣ ነገር ግን መከላከያና ደህንነቱን በጠቅላይ ሚኒስትሩ እዝ ስር ማድረጉን እንደሚቃወም አስታውቋል። ህወሓት መከላከያው በዶክተር ደብረጽዮን እጅ እንዲሆንና በጠቅላይ ሚኒስትሩና በመከላከያ አዛዡ መካከል እኩል የስልጣን ክፍፍል እንዲኖራቸው ሀሳብ አቅርቧል። ጠቅላይ ሚኒስትሩ የአገሪቱን የደህንነት ተቋም ለመምራት ብቃት እንደሌለው በእነ አባይ በኩል የቀረበውን ሀሳብ በቅድሚያ የተቃወሙት ዶክተር አብይ ሲሆኑ፣ እርሳቸው የማንም ቧንቧ ለመሆን ፍላጎት የለኝም በማለት መናገራቸውን ምንጮች አክለው ገልጸዋል። ስብሰባው ያለ ስምምነት የተቋጨ መሆኑን፣ በምክር ቤት ስብሰባ ወቅት እንዲቀጥል ተስማምቶ መለያየታቸውን ምንጮች አክለው ተናግረዋል። ህወሓት የመከላከያ ስልጣኑን ለማንም አሳልፎ እንደማይሰጥ አቋሙን ግልጽ ያደረገ በመሆኑ ይህን አቋሙን ካልቀየረ በምክር ቤት ስብሰባ ላይም መፍትሄ ይገኛል ተብሎ እንደማይታሰብ ምንጮች አክለው ተናግረዋል። የሐሮማያ ዩኒቨርሲቲ መምህራን በወታደሮች ላይ የሰላ ትችት ሲያሰሙ አረፈዱ። ዛሬ በቅጽል ስማቸው ጀነራል ሾማ እየተባሉ በሚጠሩ ወታደራዊ አዛዥና በፕሮፌሰር ጨመዳ ፊኒንሳ በተመራው የመምህራንና የሰራተኞች ስብሰባ ሰራተኞቹ በመከላከያ ሰራዊት ላይ ከፍተኛ ትችት ሲሰነዝሩ ውለዋል። ከጠዋቱ 2 ሰዓት እስከ 6 ሰዓት በቆየው ስብሰባ ተሰብሳቢዎቹ በስሜት ይናገሩ እንደነበረ ምንጮች ተናግረዋል። አንድ መምህር ክቡር ጀነራል፣ አሁን ልታስሩኝ ትችላላችሁ፣ ነገር ግን በዓለም ታሪክ ከህዝብ አብራክ የወጣ የመከላከያ ሰራዊት መልሶ የህዝብ ጠላት ሲሆን ያየሁት በኢትዮጵያ ነው። በግብፅ እንኳን ህዝቡ ሲያምስ ሰራዊቱ ከህዝቡ ጎን ነው የቆመው። እኛ አልጋ ግን ተቃራኒ ነው። ድንበር መጠበቅ ሲገባችሁ የወጣችሁበትን ማህፀን እየጨፈጨፋችሁ ነው። በጣም አሳፋሪ ነገር ነው በማለት ተናግረዋል። ሌላ መምህር ደግሞ ቶሎ ሳይመሽ አሁኑኑ ከህዝብ ጋር ብትወግኑ መልካም ነው። ክቡር ጀነራል፣ እርስዎ ዛሬ ከኋላው ያቆሙትን ጠባቂው ቢጨቁኑት ነገ አፈሙዙን ወደ እርስዎ ማዞሩ አይቀርም። አሁን በኢትዮጵያ እየሆነ ያለው ነገር ይህ ነው። ህዝብ እየተጨቆነ ነው። በመንግስት ላይ ማመፁ ትክክል ነው። ከህዝብ ጎን መቆሙ ነው የሚያዋጣችሁ ሲሉ ተሰብሳቢው ስሜቱን በከፍተኛ ጭብጨባ ገልጿል። ሌሎች መምህራንና ሰራተኞችም እየተነሱ ተመሳሳይ አስተያየቶችን ሰጥተዋል። በተለይ የመከላከያ አዛዦች የራሳቸውን ካሜራ ይዘው መግባታቸውን ተከትሎ ተሰብሳቢዎቹ ዛሬ በካሜራ ቀርጻችሁ ነገ እርምጃ ልትወስዱብን ትችላላችሁ፣ እኛ ግን የሚመጣብንን ለመቀበል ዝግጁ ነን ማለታቸውን ምንጮች ገልጸዋል። በስብሰባው ላይ ከተገኙት ወታደራዊ አዛዦች መካከል አንደኛው አዛዥ የተናገረው የብዙዎችን ስሜት መግዛቱም ታውቋል። እኔ ህዝብ እንደዚህ እንደሚጠላን እስከዛሬ አልገባኝም ነበረ። ህዝብ ይወደናል። ህዝብ ከመከላከያ ጎን ነው የቆመው የሚል እምነት ነበረኝ። ዛሬ ነው በህዝብ መጠላታችንን ያወቅኩትና የገባኝ በማለት ስሜት የሚነካ ንግግር ተናግረዋል። ስብሰባው የተለመደው የወታደራዊ እዙ ትዕዛዝ ተላልፎበት ተጠናቋል።
በሌላ በኩል የዩኒቨርሲቲው ተማሪዎች ዛሬ ምዝገባ ቢያካሂዱም ከፋሲካ በኋላ እንመለሳለን በማለት ግቢውን ለቀው ወደ የቤታቸው መሄዳቸውን ምንጮች ገልጸዋል። ተማሪዎቹ ትምህርት መጀመር የሚገባቸው ከትናንት በስቲያ ነበረ። የወታደራዊ እዙ ወኪሎች ተማሪዎች ትምህርት እንዳያቋርጡ ሲያስጠነቅቁ ቢቆዩም ተማሪዎቹ ግን ማስጠንቀቂያውን ሳይቀበሉት ቀርተዋል። ከምስራቅ ሐረርጌ ዜና ሳንወጣ በዞኑ ውስጥ የሚካሄደውን ህዝባዊ እንቅስቃሴ ይመራሉ የተባሉ የቄሮ አባላት በሌሊት እየታደኑ እየተያዙ ነው። በተለይ የተቃውሞ ማዕከል ነው በሚባለው በሸንኮር ወረዳ በርካታ ወጣቶች ታፍሰው ወደ ድሬዳዋ ከተማ ተወስደው ታስረዋል። የድሬዳዋ ዋናው እስር ቤትም በእስረኞች መጨናነቁ ታውቋል። በርካታ ወጣቶች እስር በመፍራት ጫካ ውስጥ ለማደር መገደዳቸውን የአካባቢው ወኪላችን የላከው ዘገባ ያመለክታል። እንዲሁም በአዲስ አበባ ዙሪያ በቡራዩ ከተማም በወጣቶች ላይ አፈሳ እየተካሄደ ነው። እስካሁን በቁጥጥር ስር የዋሉ የ11 ሰዎች ስም ዝርዝር የደረሰን ሲሆን ወጣቶቹ ከኦህዴድ ከፍተኛ አመራሮች ጋር ግንኙነት አላቸው በሚል መታሰራቸው ታውቋል። የእስር ዘመቻው የኦህዴድን የታች መዋቅር የማፍረስ እንቅስቃሴ አካል ተደርጎ ተወስዷል። የድል ሚድድ ደጋፊ ናቸው የተባሉ የኢትዮ ሶማሌ ተወላጆች ቤተሰቦች አሁንም እየታሰሩ ነው። የሶማሌውን ክልል መሪ አቶ አብዲ ኢሌን አገዛዝ ለመቃወምና በክልሉ ሰላምና ፍትህ እንዲሰፍን ለመታገል በውጭ የሚገኙ የሶማሌ ኢትዮጵያውያን ያቋቋሙትን ድል ሚድድ የተባለውን ንቅናቄን ተከትሎ የንቅናቄው አባላትና ምራር ናቸው የተባሉ ቤተሰቦች እየተያዙ በመታሰር ላይ ናቸው። በቅርቡ በክልሉ ድል ሚድድ የሚልና ህዝቡ ለመብቱ እንዲነሳ የሚጠይቅ ወረቀት መበተኑን ተከትሎ እንዲሁም በቅርቡ በስዊድን የሚካሄደውን ጉባኤ ተከትሎ ህጻናትን ና ሴቶች ሳይቀሩ መታሰራቸውን ከክልሉ የተላከልን መረጃ አመልክቷል። የክልሉ ባለስልጣናት 150 የሚሆኑ ጂዳዋቅ የተባለውን ጎሳ አባላት የአገር ሽማግሌዎች በመጥራት ተቃውሟቸውን እንዲያቆሙ አስጠንቅቀዋል። ከዱል ሚዲድ ጋር ግንኙነት ያለው ማንኛውም ሰው መኖሪያ ቤቱን እንደሚወሰድበትም ማስጠንቀቂያ ተሰጥቶታል። ስብሰባውን የመሩት የክልሉ የደህንነት ምክትል ኃላፊ አህመድ ዳሂር፣ የቀድሞው የሶማሌ የደህንነት ምክትል አዛዥ የነበሩት ኮሎኔል ኢሮ፣ አሁን ሶማሌላንድ የተባለ በሚጠራው አካባቢ የብሔራዊ ደህንነት ፍርድ ቤት ኃላፊ የነበሩት ኮሎኔል አብዱል ካሪም ቃሊንሌ፣ እንዲሁም ሶማሊያ ክልልን ከኢትዮጵያ መገንጠል አለብንና ነፍጠኞችን ከክልሉ እናስወጣ የሚል አቋም እያራመዱ የሚገኙት ሻለቃ አሊ አብዲ ኢሴ ናቸው። አብዲ ኢሌ የቀድሞ የፓርላማ አባል የነበረውና በአሜሪካ የሚኖሩትን የሂርሲ ሞሐመድ ኔሮ፣ በጅጅጋ የንግድ ድርጅት ያላቸውና ኖርዌይ የሚኖሩት አህመድ ሼክ ባሽር ቤተሰቦች መኖሪያና ንግድ ቤቶች፣ እንዲሁም ሌሎች በርካታ ሰዎች ከቀብሪ በያህና አራርሶ ከተሞች ቤታቸውን ተነጥቀዋል። አንዳንድ ተከራዮች ሳይቀሩ ቤታቸውን በሁለት ሰዓት ውስጥ እንዲለቁ ካልሆነም እንደሚታሰሩ ማስፈራሪያ ደርሷቸዋል። ከአብዲ ኢሌ ጀርባ ሆነው የሶማሌ ክልልን እየመሩ ያሉት የህወሓት ጀነራሎችና የቀድሞዋ ሶማሊያ መሪ የዚያድ ባሬ ባለስልጣናት መሆናቸውን ምንጮች አክለው ገልጸዋል። በመጨረሻም ከ150 ያላነሱ በአብዛኛው የኮሎኔልነት ማዕረግ ያላቸው የጉምሩክ ሰራተኞች ከስራ ተቀነሱ። ከተቀነሱት ውስጥ መካከል 98 በመቶ የሚሆኑት የህወሓት ወታደሮች የነበሩ ናቸው። ብዙዎቹ የትምህርት ማስረጃቸው ብቁ አይደለም በሚል እንደተባረሩ ኢሳት ከደረሰው ደብዳቤ ለማወቅ ተችሏል። ኢሳት ትናንት ባቀረበው ዘገባ በሶማሌ ክልል 38 የኮሎኔልነት ማዕረግ ያላቸውና ከመከላከያ ወደ ጉምሩክ ተዛውረው ለ8 ዓመታት ሲሰሩ የነበሩ ሰራተኞች መቀነሳቸውን ጠቅሶ ዘግቦ ነበር። ከተቀነሱት መካከል 34ቱ የህወሓት ታጋዮች እንደነበሩም የጉምሩክ ምንጮችን ጠቅሶ ዘግቧል። ይሁን እንጂ ዛሬ ባገኘው የስም ዝርዝር መረጃ ከሶማሌ ክልል ብቻ 101 ሰዎች ሲቀነሱ የሐዋሳና የሌሎች አካባቢዎችን ጨምሮ እስከ 150 ሰዎች መቀነሳቸውን ለማወቅ ተችሏል። 90% የሚሆኑት የመከላከያ አባላት ሲሆኑ አብዛኞቹም የኮሎኔልነትና የሻለቅነት ማዕረግ ያላቸው ናቸው። ዛሬ ከደረሰን የስም ዝርዝር መካከል 96% የሚሆኑት የትግራይ ብሔር ተወላጅ የህወሓት ወታደሮች የነበሩ ናቸው። ከተቀነሱት መካከል ኢሳት አንዱን ነባር ታጋይ ያነጋገረ ሲሆን ታጋዩ ከመከላከያ ወደ ጉምሩክ መወሰዱንና ለ8 ዓመታት በኦገሬን አካባቢ መስራቱን ተናግሯል። ይሁን እንጂ አሁን በትምህርት ማስረጃ ስም ከስራቱ እንደተቀነሰ እንደተነገረውና ግራ እንደገባው ገልጿል። ጉዳዩን ለሚመለከተው አካል ማሳወቁንና መልስ በማጣቱም ወደ አዲስ አበባ በመሄድ ከሌሎች ጓደኞቹ ጋር አቤት ለማለት ማሰቡን ግለሰቡ አክሎ ተናግሯል። 5 ሳንቲም ማስጠንቀቂያ ተሰጠንም፣ የስራ ችግርም የለብንም። ሰዎቹም አሁን አልተማራችሁም አካዳሚ ተብለን እንጂ ድሮም ሰራዊት ስንመራ ነበረ። አሁንም ደግሞ ይህን ስራ መስራት የሚያቅተን ሰዎች አይደለንም። በአስተሳሰብም በአመለካከትም የተለየን አይደለንም። አይ ግን ያው ስላልተፈለግነ ሆን ተብሎ የተደረገ ድርጅት ነው። ምን ማድረግ ይቻላል ብለን ጠቅላላ በሙሉ ከመከላከያ የመጣ እንዳለ
እዛ ደግሞ ከቺው ፌደራል ነው አሉ። እኛ እናቅም ግን ከምን ከምን እንደሚሻል ግልጽ አይደለም። ብቻ ምን እንደፈልጉ አላወቅንም። ኮነሬለን አሁን የተወሰነው ሙሉ ኮነሬለን አንዳንድ ደግሞ